እዚህ ቤት የመጣሁት ልጄ ነው። ጣሊያን ነበረ። እዛ ሆኖ እግሩን ፓራላይዝ ሆነ። እግሩ እያጠረ እየደወለልኝ የእሱንም ስቃይ ራሴም ደግሞ ከጀመረ የስድስት ዓመት ነው። እግሬን እታመማለሁ። ምን ነው ተላላፊ ነው እንደ ልጄ፣ በቃ ምንም አይነት መድኃኒት አትውሰድ እስቲ እያልኩት፣ ወደ አሜሪካ ደግሞ በስራ ምክንያት ከባድ ስራ ነው የሚሰራው፣ ተቀየረ። እዛ ተቀይሮ ደግሞ እዛ ህክምናው ጥሩ ነው አሉ፣ ጀምር ብለ ነው። እዚህ ጋር አጥንት ወጥቷል፣ ግን በጫማ ነው የሚስተካከለው፣ እግርህ ትክክል አይደለም፣ አንዱ ያጥራል አንዱ ይረዝማል ተብሎ እዛ እንደዚህ ብሎ ሲደውልልኝ አለቅስ ነበር፣ ጨነቅ ነበር። በሽታዬን ይዤ አጠገቡ ሄጄ መዳሰስ አልችልም፣ ልጄን ማስታመም አልችልም እያልኩ በጣም ነበር የምጨነቀው። ጠራሁት በስልክ። በሶስተኛው ቀን ከአሜሪካን መጣ፣ እዚህ መጣ። እዚህ ሲመጣ ምንም አልነገረውም፣ ይሄ ነው ያ ነው አላለው። ግን መቀመጥ አይችልም፣ መቆም አይችልም፣ ቆሞ ነው የጭንቅላት ስራ ነው የሚሰራው፣ ከኮምፒውተር ጋር ቆሞ ነው፣ ቁጭ ማለት አይችልም። ደረቅ ነገር ላይ ካልሆነ ከነጭራሹ እንደዚህ ማለት አይችልም። ሲተኛ ደረቅ ነገር ላይ ነው እንደዚህ የሚተኛው፣ እንቅልፍ አይደለም እንደዚሁ። አሁን እዚህ መጣ፣ አየው አጥንቱ እዚህ ጋር ወጥቷል። ለካ ያ የእጥረቱ ምክንያት አጥንቱ ወጥቷል። እንግዲህ ጣሊያን ሀገር ታክሟል፣ አሜሪካን ሀገር ታክሟል። ጫማ ማስተካከያ ግዛና በሱ ተጠቀም፣ እኛ እናዝልሃለን ነው የተባለው። መድኃኒቶች የሚወስደው ጨጓራውን ነው የላጡበት። አሁን ከዛ እዚህ መጣ፣ ያ ተመለሰለት፣ እግሩ ተስተካከለ። ሶስት ወር ሙሉ እዛ ፍቃድ ጠይቆ ሶስት ወር ሙሉ እዚህ ታሸ። ልክ ወዲያውኑ ነው ያስገባለት ሁሉ። ይሄም ሁለት እግሩ ታሰረ፣ ይሄ ጀርባው በሁለት እንትን ታሰረ። ሶስት ወር ሙሉ አስታመም ነው። እንደዚህ ሲሆን እኔም ታምም ያለው እግሬን፣ ግን የእሱ የልጄን ነገር ነው የሚታየኝ። አሁን እዚህ እየታሸ ዳነ። ሲድን እናቴ አለች፣ ዶክተር አዳማ ነው የምትኖረው፣ እናቴንም እንደዚህ እግሯ ትሰቃያለች፣ ለእኔ እንደደረስክልኝ ከእግዚአብሔር ጋር ለእሷ መታ ትታሻለች ነው ያለው። ልጄ አሁን ድኖ ሙሉ ለሙሉ ድኖ፣ እዛ ያሉት ጓደኞቹ አሁን እዚህ የሚመጡ አሉ፣ ገና እየጠበቅናቸው ነው። ለምን እዛ ሀገር ያለው ሕክምና እንግዲህ ይታያቸው፣ እግዚአብሔር እዚህ ጋር ነው የፈወሰው፣ አገሩ ላይ ኢትዮጵያ ውስጥ ነው የፈወሰው። በማ ላይ አድሮ? በዶክተር ጀማል ላይ አድሮ። የተሰጠው ጸጋ ትልቅ ነው። ከስንት አንድ ነው ይሄ ጸጋ የሚሰጠው ለሰው፣ ሁሉም አያገኘውም። እኔ ምንድን ነው ያልኩት፣ ልጄ በብረት ነው ያሸ፣ ኤሌክትሪክ አለው እንዴ ብዬ ነበር የጠየኩት። በፍጹም ቴት አንዲት ነገር አልያዘም። እንደዚህ አልኮል እጁን ያነጻል፣ ከዛ ኦሊቭ ኦይል ትንሽ እጁ ላይ ያደርጋል። በሱ ነው ከላይ ጀምሮ እስከ ታይ ድረስ ከጥፍሬ ድረስ ከፀጉሬ ከጭንቅላቴ አንስቶ እንደዛ ነው። ምንም ብረት ይዞ አላየም። በብረት ነው የሚያሸው፣ እኔ ስላላየው ማለት ነው። በፍጹም አለኝ። አሁን ልጄ ድኖ ወደ ስራው ተመልሷል። የመጣሁት ጀማል ጋ ይህ ግማሽ ጎኔ ነበር ፓራላይዝ የሆነው። ታከምኩኝ፣ ታሸው፣ ይኸው ሰላሜን አግኝቻለሁ። አሁኑ እጄም እግሬም ይሰራል፣ እጄም ይሰራል። እኔ የመጣሁት ከነቀምት ነው። ስመጣ እቺ ልጅ ወድቃ እግሯም እጇም አይሰራም፣ እንዲሁ አስተኝተናት ነው ይዘናት የመጣ ነው። እና እዚህ መጥቶ የዳነ ሰው ነበረ፣ ያንን ኢንፎርሜሽን ሰጠን። እዛ ነቀምት ሐኪም ቤት ወሰድኳት። ብዙ ሐኪም ቤት ወሰድኳት። ምንም የላትም ልጅሽ ጤነኛ ናት አሉኝ። ግን እንዲህ ተሸከም እጇ አይንቀሳቀስም እግሯ አይንቀሳቀስም። ይዣት ስመጣ ብዙ ሰዎች እዚህ ያሉ ሰዎች አሉ ያዩን ሰዎች እና ከመጣም በኋላ አሁን ሁለት ወራችን ነው። እግዚአብሔር ይመስገን በጣም ለውጥ አይቻለሁ። ትቆማለች፣ አንዳንድ ነገር ይዛ ትሄዳለች፣ በእጇ ትበላለች፣ ህመም የለም። በፊት እንዲህ ስናስቀምጣት ትጮሃለች፣ እግሬን አትንኩ ትላለች። እጄን ትንሽ የቆየ ኬዝ ነው የኔ የምሰራበት መኪና ላይ እንደዚህ ክረምት ላይ ነው፣ የዛሬ ስድስት ዓመት ነው። ትንሽ ካፊያ ነገር ነበረ። ልክ መኪና ወንበር ላይ ቁጭ ብዬ ትንሽ ካፊያ ነገር ነበረ እና መስኮት ለመዝጋት በዚያ በኩል ዞር የአውቶቡስ ነበረ እና ለመዝጋት ስወርድ የታችኛው እግሬ ሲያንሸራትተኝ ከላይ መሪውን ለቀኩት። ቢያንስ በግምት ሁለት ሜትር ይሆናል ወደ ላይ። በጀርባዬ ነው እንደዚህ ወደኋላ ልወርቅ የነበረው። እንደዚህ ራሴን ለማዳን እንትን ሳደርግ ወደ ሁለት ሶስት ሜትር ነው ወደ አስፓልት ውስጥ የገባሁት። በዚያን ሰዓት ሁለቱን ይህን እግሬ መታኝ። ይህን ሁለቱም እግሬ ነበር እንትን ያደረገው። ከዚያን ጊዜ ጀምሮ በቃ ረጅም እግሬን ያዘኝ፣ ሆዴንም የተወሰነ ህመም ነበረው።
ልክ ጠዋት ላይ ማታ ገባው ጠዋት ላይ ከቤት ውስጥ መንቀሳቀስ አቃተኝ ህክምና ይርኩና ኤክስሬ ምንም ታይ አጥንት ችግር ካለው አጥንት ምንም ነገር የሚታይ ነገር ላይ ጽኖ ተባልኩ። ከዛም በኋላ ይሄን ነገር ሁለቱን ምግሬን ያዘኝ የተወሰነ ጊዜ ረፍት ፍቃድ ሞላውና ቤት ውስጥ ፊዚዮተራፒ እየሰራሁ ዝም ብዬ መንቀሳቀስ ጀመርኩ። ከተወሰነ ጊዜ በኋላ ብዙ ብር አውጥቼ ነው እንደውም ወደ አንድ ዶክተር ጋር ገባው ምናም ሆነ የመጣው ምናም አለኝ። አዎ አሞኝ ነው የመጣሁት ምንም ነገር እኮ ያሳየኝ ማን ተገና ስንት የታመሙ እንትኖች አሉ ምናም ትንሽ ስሜት የሚጎዳ ነገር ተናገረና በዚያን ሰዓት ምንም አላልኩም ተመልሼ ወደ ጸበል ነው የሄድኩት። ከዚያ ያው ቤት ሰብስቱም ያለ ሰው ደግሞ ትንሽ ስሜት ይረብሻል። ከዚያ ወጣ አንድ እንደገና ሐኪም ቤት ከሌ ዶክተር አለ እሱ ጋር ሄዳለሁ እዚያኛው ጋር ወጌሻ አለ በጣም ብዙ ወጌሻ ብዙ ሐኪም ቤት ያልሄድኩበት የለም። አሁን 6 አመት ሆነኝ እየባሰ ከተወሰነ ጊዜ በኋላ ምን አደረገ የዚያ ስሜት አንገቴ ልክ መኪና ላይ እንደዚህ ወደዚህ መዞር አልችልም በቃ ፍለፊት ብቻ ነው በቃ ትንሽ ሙቀሳ ጋር ይለቀኛል ጀርባዬ በቃ መንቀሳቀስ አልችልም በጎኔ በዚህ ለሊት ላይ መተኛት አልችልም ይሄን እግሬን አጥ እንደዚህ አደራርቤ መተኛት አልችልም። ከዛ መጨረሻ ላይ ካቅም በላይ ሲሆንብኝ ፍቃድ በቃ ጠየቅኩና አለቆችም ዩኒቨርሲቲያቸው ያለበት ድርጅት አላፊዎች ትንሽ ፍቃድ ሰጡኝ በቃ ቤት ቁጭ አልኩ። ከዛ እየባሰ መጨረሻ ላይ እቤት ዋልኩ። በቃ መጨረሻ ላይ እስኪ ባለቤቴ ነች እንደማገሪቱ ባላለች እንደዚህ እኮ ዩቲዩብ ላይ ይቻለውና እሺ ዶክተር ጀማል የሚባል እዛ እንሄዳለች መጣውና እዚህ ነገርኩት እንደዚህ ነው አሙ የነበረውና አምስለ ተኛው ልብስ ነው አረ ዋዬ። ከዛ በኋላ ሁሉ ነገር ያለው በሽታ ተቀላላ ነገረኝ። በቃ ይድናል ለመሆኑ ዶክተር እንዴት ነው ስለው ይድናል ይሄማ ቀላል ነገር እኮ ነው። ለሱ እንደውም ደብቄው 2 ወር ነው ያርኩት እንደውም እንተንካሩ ግን 6 አመት ነበር። ከዛ በኋላ መታሸት ጀመርኩ። አሁን ከዛ በኋላ እግዚአብሔር ይመስገን አሁን ሐምሌ 19 ነው ጀመርኩት። አሁን ዛሬ ነሐሴ 21 ወሬ ነው በጣም አጭር ጊዜ ውስጥ ነው እግዚአብሔር ይመስገን። አሁን እግሬ አጥሮ ነበር እዚህ ጋር እንደኛ አይታወቀኝም ግን እንደዚህ ተኝቼ ሲያው እግሬ እንኳን እኩል አልነበረም እንደዚህ በጣም ልዩነት ነበረው። የዚህ ጋር ብጦ ነበረ ጉልበቴ ደህና ሆኗል። ይሄ እኩል አልነበረም ይለቆኛል እዚህና እዚህ ጋር የነበረው መተኛት የማልችለው አሁን ተኝቼ አድራለሁ እንደ ልቤ እግዚአብሔር ይመስገን። ሽንቴ ላይ በጣም ችግር ነበረ። አሁን ቢያንስ በአጭር ጊዜ ውስጥ እንኳን ያው መሽናት እንትን ባረ በጣም ለውጥ አለ። ደህና ነኝ የተወሰነ ወገቤ ላይና ሽንቴ አካባቢ ትንሽ ብቻ ሲቀር ሌላው ነገር በጣም ደህና ነኝ እግዚአብሔር ይመስገን። ይኸው መንቀሳቀስ እችላለሁ እግሬ ምናምን ሁሉ ነገር ችግር የለብኝ እግዚአብሔር ይመስገን። ዶክተር እግዚአብሔር እድሜና ጤና ይስጥልን እድሜና ርዝልን እግዚአብሔር ከላይ የተጸጠበ ጸጋ ስለሆነ እግዚአብሔር እድሜውን ጤናውን ሰጥቶ እሱን ያቆይልን እግዚአብሔር ለሰው ፈውስ አድርጎ እስከ መጨረሻ ያቆይልን። መጀመሪያ አካባቢ ስመጣ ቁሜ መሄድ ማልችልበት ሶሽ ነበር እና ማዘን ነበር ያመጣችን ሙሉ ሰውነት ነርቭ ነበር እና በመጣሁበት በዛኛው ቀን በጌታ እግሬ የተመለሰልኝ ሐኪም ቤት አግኝቼ ነበር እና 2 ዓመት ይፈጅባል ማለት ብዬ ነበር ሐኪም ቤት እዚህ ከመጣሁ በኋላ ነበር እና እንደ ቀልድ ነው የመጣሁት። ራሱ አላሰብኩትም። እንደ መጣሁ ቀን በማታው ነው የታሸሁት። በማታው ነው የተሻለኝ እግር የተመለሰልኝ። ከአንድ 3 ቀን በኋላ ስታሽታሽ ራሴ መምጣት ጀመርኩ። ክብርና ምስጋና ላሳደገኝ መላኩ ሚካኤል ይሁንልኝ እና አሁን ቆሜ መጀመር ያለው ልክ ወደፊት ጤና ተመልሶልኝ አሁን ሙሉ ሰው ጤነኛ ሆኛለሁ። ቆሜ ሱሬን ለማጥለቅ ይከብደኝ ነበር። የዲስክ ህመም በጣም አስቸጋሪ ነው። ሌሊት አስተኛ አስቀምጥ እና በጣም ችግር ላይ ነበርኩኝ። ሐኪም ቤት ሄጄ ነበር። ሐኪም ቤት በማራጭ አይተው ኦፕሬሽን መሆን አለ ኦፕሬሽን ነው መሆን የምትችለው ኦፕሬሽን ውጭ ሌላ አማራጭ የለም ነበር የተባልኩት። አጋጣሚ አንድ ማቀው ሰው ነው ወደዚህ ጥቁሙኝ የመጣሁት እና ሲመጣ በእውነት እንዲነካክቶ እዚህ ጋ ነው ችግሩ እዚህ ጋ ነው ችግሩ ያለው ብሎ ሲለኝ በጣም ነው የገረመኝ። ድንቅ ነው ያለኝ እና ወዲያው ትድን አለ ምንም ችግር የለም ህክምናን ተከታተል ብሎ አለኝ እና በዛ መሰረት ህክምናን ጀመርኩ። ተሽሎ በደንብ መንቀሳቀስ ጀመርኩኝ። ይህ ሱሬን ማጥለቅ የሚከለክለኝም ነገር ሱሬ ማጥለቅ ጀመርኩ። ቆሜ ማለት ነው። የሚሰራበት ሀገር በጣም ሞቃት ስለሆነ በኤሲ ነው የምንሰራው። እሱ ሰውነቴ በሙሉ በረዶ ጠጥቆ ጠጥቆ ደሜ ስለጓጋለ እሱን እንዲታሽልኝ ነበር የመጣሁት። ታሸው፣ 1-2 ቀን ታሸው። በጣም እንቅልፍ መተኛት ጀመርኩ፣ ሰላማው። በኋላ ታይዋን ሄዳለሁ፣ ታይላንድ። ወደ ታይላንድ ለምን ልብ እንትን አለብኝ
ልብ ምርመራ አለኝ በየአመቱ ምርመራ ታይላንድ ሄዳለሁ አልኩ። አሸልኝ ልቤ በቀን 4-5 አይመታ እንትን አይልም። መድኃኒት ወስዳለሁ ከጀመረኝ 2 ወሬ ነው 2 አመቴ ነው። ሲታሽ ሰላም አደርኩ በእውነቴን ነው የምላችሁ። ሰላም ልብ አሁን በሶስተኛ ጊዜም ታሸው ሰላም አገኘው። ከዛ በኋላ ሁሉ ጊዜ የልብ በሽታም ይያዘው ከስኳር ከፕሬሸር ጋር ነው። ስኳርም ፕሬሸር በህይወቴ በወጣትነቴ ጊዜ እንኳን ያልነበረው 120 በ85 መጣ። እና የሚስተር የዶክተር ጀሚል ስራ የእግዚአብሔር ስራ ብዬ ነው የሚገምተው ነው በሱ ኃይል ነው እንጂ በእውነት እኔ የመጣሁት ለመታሸት ነው እንጂ ልብ ሁሉ ጊዜ ታይላንድ ነው የሚሄደው ለመመርመር መድኃኒት። እዚህ ሁለት ቦታዎች አሉ የሚመረመርበት በየስድስት ወር እዚህ በአመት እዛ ነው የሚሄደው። ሁሉ ጊዜ ክኒን ከመሸከም በስተቀር ምንም አይነት እንትን የለም። እንቅልፍ ያሁኑ ሌሊት ትቀሰቅሰኛለች። እንቅልፍ የሚባል ነገር የለም። መድኃኒት ግን ይወስዳሉ። ሲጠይቃቸው ትድናለህ መድኃኒት ቀጥል ብቻ ነው ሁለት አመት ቀጥል ምንም አንድ ቀን ሳትነሳብኝ እንትን ብዬ አላቅም ሳትነሳብኝ አድሬ አላቅም። በኋላ እግዚአብሔር ይመስገን ፈጣሪ የተመሰገነ ይሁን። እውነት አሁን አካሄዴ ምንም ጎረምሳ አካሄድ ነው የሚሄደው በ66 ዓመት የ20 ምናምን ዓመቶች ዲስክ ነው እንግዲህ ዛሬ በሶስት ወር ነው ቁጭ አልኩት። በሶስት ወር ነው ቆሜ ይከረ ግን የ10ና የ20 ምናምን ዓመት በሽታም ጀርባ ይለ ተሸክሜ እድሜ ለዶክተር ደጀመ ስመጣ እዚህ የነበረው አሉ የገባ የወለቀ አጥንት እንደገና ወደ ውስጥ እግሬ ወደ ውስጥ የገባ እሱን ሁሉ አውጥቶልኛል። አጭር ነበር ሴፍ ታጥባ እግር አጭር ነው ይሉኛል። አላቅም ተመልካችም ሰው አረቀና በል የሰፈሬ ብታሙ ባታሙ ቅጥል ስሞቶልኛል ጎባጣው ነው የሚሉ ፈልጌዋለሁ። የጉልበት ስራ ነበር የምሰራው በወቅቱ 97 ላይ ማነው 2007 ላይ ሪፈራል ጽፌ ጳውሎስ እጄ ነበር። እዛኔ የማራየት ምናምን የለም ቴክኖሎጂ ነገር የለም። ራጅ ተነስቼ ደህና ነህ ስፖርት ስራበት ነው የተባልኩት። አሁንም 2016 የመጨረሻ ስቀር ነው በሰው በምን በሪፈር አቤት ይርኩ አቤት እጄ የማራየት ጳውሎስ ተላኩ። በአስቸኳይ ኦፕራሲዮን ትሆናለህ ተብዬ ሁሉ አልጋ ተሰጥቶኛል። ፈጣሪ ያለ ምክንያት ደግሞ አንተን አንድ ነገር አያደርግም። እኔ ይህን ነገር እሺ ብዬ በወስንና ባደርጉ ነገሩ አድርጌ ነበር። አማራጭ የለኝም። ምንድን ነው እድሜ ልኬን ከምበንትን ከምሰቃይ ወይ መሞት የመገላገል ነው አልጋ ቁራኛ ወስኜ እሺ አልኩኝ። ግን 15 አይነት የህክምና መሳሪያ ግዛ ተብዬ አልጋ የለም ተብዬ በድንገተኛ ገብቼ አልጋ የለም ተብዬ ምኒልክ ተላኩ። ምኒልክ ሲሄድም የልብ ኬዝ አለብህ ተብዬ 19 ቀን ተኛል። እዚህ እስከመጣሁበት ድረስ በህክም በቀጠሮ 2 ወር 3 ወር ረጅም ነው የምቀጠረው። ከዚህ ምኒልክ ለመሄድ ደግሞ እኔ ሰፈር የጎጃም በረንዳ የማየው ፍዳና ስቃይ ነው የሚማቀው። ስንት ቦታ አርፌ እኔ ብዙ ነገር የሰራው ሰው ነኝ። ግን ይሄ በሽታ ከያዘን ጀምሮ ከዚች መሄድ ነኝ። አሁን ቁጭ ብዬ እራሱ ላበላ ጀርባዬ ሁሉ ያለበኝ። እድሜ ላይ ዶክተር ጀማል እውነት ለመናገር ዶክተር ጀማል ማለት ነፍስ የሚዘራ ከፈጣሪ ቀጥሎ ያለ ሰው ነው ብዬ ነው ቃል የምሰጠው። በምንም አልገልጸውም። እኔ ከሁሉ ከህክምናው በላይ ትህትናው ነው። ይረዳል። የስ በሽተኛን የታማሚን ባህሪ ይረዳል። የደከመ የወለቀ የታመመ ሰው የሚያድን በአይን አይቻለሁ። እኔ አሁን ቅድም አለ እንጂ አንድ እኔም ቃል የምሰጠው አንድ የሆነ አይምሮ በሽተኛ ልጅ ነበረ። አብረን ተኝተን ጭንቅላቱ ሲንቋቋ ጭንቅላት ሰንቋቋ ብሎ ሲጠይቀው እጅክ ነው ወይ ያለ። እውነቴን ነው። እኔ ገረመኝ። እንዲህ ያለ ሰው ፍጡር ሰው ነው። ይሄ መንከባከብ እግዚአብሔር እድሜውን ያርዘም። እኔ እንደዛ ነው። ለአቅም የለኝም። ፈጣሪ እኔ ከምንም በላይ እኔ እንዴት ብዬ እንደምገልጸው ቃላት ያጥሩኛል። የሰው ልጅ ገንዘብ እኔ በገንዘብ መድኃኒት ገንዘብ ከፍያለሁ። የዳንኩት የእጁ ጸበል ነው ያዳነኝ። የእጁ መድኃኒት ነው ያዳነኝ። የት ቦታ እኔ አልነገርኩትም በሽታዬ። ከዛ በኋላ አሁን በቀደም ዕለት ይሄ አጥንቴን በጣም ያመኝ ነበር። ማክሰኞ ዕለት ለካ ምንድን ነው ስለው ይሄ ነው ብሎ አይነግረኝም። ለካ ቦታውን ከፍቶ አስተካክሎ ብሎ ማክሰኞ ዕለት እንኳን ደስ አለው ያለኝ። ድርግ የሚታደርገው እንደ መርፌ ነው ወገኝ ደስ ነው ያለኝ። ከዛ በኋላ ነው መቀመጥ ጀመርኩ። ከዚህ በላይ መዳን አለ? የዛሬ 5 ዓመት ነው በሽታው የመኪና አደጋ የደረሰብኝ። እስካሁን ድረስ አልጋ ላይ ነበርኩኝ። ከዚህ በፊትም አቤት ሆስፒታል ተኝቼ አቤት ሆስፒታል ከነርቭ ጋር የተያያዘ ነው እኛ ስለማንችል ብለው ወደ አለርት ሆስፒታል ነበር ሪፈር ያሉኝ።
ዛሬ አለርት ሆስፒታል ሪፈር ተኝቼ እየታከምኩ እያለ የዛሬ 3 ዓመት አካባቢ ኦፕራሲዮን እናደርጋለን ምናምን ሲሉ አይ እኔ አልሆንም ብዬ ወጥቼ በሰው በሰው እግዚአብሔር የተመሰገነ ይሁን ዶክተር ጀማል ጋር ይዞ ይመጡ ስመጣ ማንንም ያው እንደው ለማስተዋወሻ ያል እንኳን ፎቶ ተነስቼ ነው የመጣሁት በሰው ተሸክሜ ነው የገባሁት ምንም መንቀሳቀስ አልችልም በጎንም መተኛት አልችልም ምንም ማለት አልችልም እግዚአብሔር የተመሰገነ ይሁን ያው ዶክተር ጀማል ጋር ከመጣሁበት ሰዓትና ጀምሮ ያው እግሬም ያው ወገቤም እንደልቤ መንቀሳቀስ ይችላል እኛ ገንዘብ ከፍለን አይደለም ምንም አይደለም ከእግዚአብሔር ቀጥሎ ያለን እሱ ነው ተስፋችንም ሙሉ መዳናለም እሱ እጅ ላይ ጥሎናል በፊት እዛ አጥንቴ ወጥቶ ነበር እሱን አስገብቶልኛል እግሬ ምግብ እንትነ ከማለት የተነሳ አይደርስ ነበር ትጋ የለም ነበር እሱን ሁሉ አስተካክሎልኛል እና እግዚአብሔር ይመስገን አሁን ሁሉ ጥሩ ታለን ያለው የኔ በሽታ በጣም ረጅም ጊዜ ነው ከታመምኩኝ 1997 ላይ ነው ዲስክ የተባልኩት ከ1997 ላይ ዲስክ ተባልኩኝ ህክምና ሄጄ ሲሄድ ግን ያንተ በቃ ኦፕራሲዮን ካልሆነ አይቻልም ሊመት አይችልም ነው በቃ ታያለው የሚሰጡኝ መልስ ይሄ ነው እኔ ደግሞ ያው አሳልፌ ራሴንም ለኦፕራሲዮን አልሰጥም ብዬ አሁን እየቆየውኝ ይሄንን ኦፕራሲዮን ሳልደረግ ግዜው እየገፋ ይሄ እጄን ማታጠፈ ይሄ እግሬም ሙሉ በቃ በድን ሆነ የራሴ አይደለም በቃ ግራና ቀኝ በሰው ታይጄ ነው የሚሄደው ምንም አይችልም እንኳን ይቅር እንዴ ትንሽ ብቻን እንኳን መቆም አልችልም ግራና ቀኝ በሰው ታይጄ ነው የምመጣው ይሄ እጄ አይሰራም ይሄ እግሬ አይሰራም አንገቴን ወደ ኋላ ማድረግ አልችልም እና በጣም የከፋ ነበር መሬት ላይ ቁጭ ብዬ በሰው ነው የምነሳው መነሳት አልችልም እሱ ጋር መጣው የነገር ህክምና የታየውታን ኤምአርአይ ምናምን የተነሳውታን ነው እንዲ ነው ሳለል ራሱ ቦታውን እንዲ አይቶ ያንተ እዚህ ጋርና እዚህ ጋር ነው ችግር አለኝ ስለዚህ ይመለሳል አይዞ ነው ያለኝ አይዞ ይመለሳል በቃ አለኝ በቃ ሲለኝ እኔ ያንነት እሱ አይዞ ሲለኝ እንደውም በሽታውም እንደውም በእውነት ቀለለኝ አይዞ ሲለኝ ማለት ነው ከዛን እየሄርኩ በሰው አራት ጊዜ ስታሽ በሰው መነሳ የነበረውን ራሴን ጭየ መነሳ ጀመርኩኝ ይሄ እጄ እንዲህ ታጥፎ የነበረው በዚህ እጄ ነበር ማረጋው ይሄው ራሱ ያው ነው ይሄው እዚህ ጋር ማከክ ይያማሪ እንዴት አድርጌ ለከከው እንዲህ ወይ ከእንጨት ጋር ነው ማከው ወይ ከግንብ ነገር ጋር ነው ማከው አሁን ግን ይኸውላችሁ ይሄው ታምር ነው እኔ በጣም ይሄ ሰውነት ብታዩት ይሄ በቢላ ብትቆርጡት የማይሰማም ነበር ይሄ ዛሬ እንዲች ንክች ስታረጉኝ የራሴ መሆነ ይስማኛል ገና እንዲች ንክች ስታረጉኝ ማለት ነው የራሴ መሆነ ይስማኛል ይሄ አንገቴ ላይ እንዲ ወደ ኋላ ያመለው ነገር የለም ለቆኛል ጸጉር ቤት እንኳን ስቆረጥ መከራ ነው ማየው እንዲ ማለት አልችልም ነበር አሁን እንደፈለኩኝ መሆን ይችላል ይሄው እንደፈለኩ ብዙ ነገር ነው እና በደረቴ ደሞ ተኝቼ ማለት ነው እንግዲህ ዶክተር ጀማል ገላድ ፊዚዮቴራፒ ነው የሚባሉት ከምንም በላይ ሞራል ነው ችግርን እያንዳንዱ ያቁን አሁን እኔ በደረቴ ተኝቼ ይሄ እግሬን ወደ ኋላ አጥፈውት እሺ ለቀቅ ለማድረግ ሲሉ ይወድቅ ነበር አሁን እዚህ ጋር ግን ተኝቼ እኔ አጥፌ ማሳየት እችላለሁ እዚህ ጋር ተኝቼ እግሬን ወደ ኋላ አቁሜ ያሳያቸዋለሁ በፊት ግን በሰውም ተይዞ ይወድቅ ነበር እና በጣም ትልቅ ነገር ነው ያገኘው እኔ ማንንም ሰው ነው እኔ ቆሜ መመሰክርበትም ነገር ነው ብዙ አኪም ቤት ይጄ ያለሁ ምንም በሽታዬንም ጭራሹንም አላወቁልኝም ነበር አሁን ግን ይሄ እጄ አይንቀሳቀስም እንደዚህ አንስቼ ለመብላት አልችልም ይሄ ምግሬም እንደዛ ነበር አሁን እዚህ ከመጣሁኝ አልሐምዱሊላህ ጋግሬም ለልጆቼም እያበላሁ ነው እኔም እየበላሁኝ ነው እኔ በበኩሌ ይሄው እጄም እየተንቀሳቀሰ ነው ግሬም አሁን አልሐምዱሊላህ እየተንቀሳቀስኩኝ ነው ዶክተር ጀማል እሱ ለስዶስ ፈጣሪ ለሰጣቸው ይሄንንም ስራ ለሰጣቸው እሱ አላህን እናመሰግናለን ካልጋ ላይ አንስቶ እዚህ ቦታ ላይ እንደደርስና ለፈቀደልኝ ለአምላኬ ለእግዚአብሔር ክብር ምስጋና ይግባው እዚህ ስመጣ በእንደዚህ አይነት ወንበር እዚህ በዱላ አድርገው
ከዚህና ከዚህ ዱላውና ከሄነ ሄንደዚህ ይዘው ነበር ያመጡኝ። ዶክተር ነኝ አሁን እድናለሁ ስለው የሚያድነው እግዚአብሔር ነው፣ ከእግዚአብሔር ጋር ትድንያለሽ አለኝ። ያው ባለው መሰረት ስመላለስ እግዚአብሔር የተመሰገነ ይሁን እዚህ ደርሼ አሁን ይኸው በእግሬ ለመሄድ በቅቻለሁ። እኔ እንጃ መግለጽ ያቅተኛል። 12 ዓመት ሙሉ ታምሜ የተወሰነውን ጊዜ በሕክምናም በጸበልም ስረዳ ቆይቻለሁ። ግን መጨረሻ ላይ ተስፋ ቆርጬ ዝም ብዬ ተኝቼ ሞቴን እየተጠባበኩ እያለሁ መጨረሻ ላይ መንቀሳቀስ አልቻልኩም። ምንም በቃ ምንም እግሬ ምንም መንቀሳቀስ ምንም ነገር አይችልም። መጨረሻ ላይ ጸበል ቦታ ሆኜ ይሄን ሰው ጠቆሙኝ። ከዛ ልጆች አንስተው እዚህ አመጡኝ። አንዳንዴም እኔ ጀማል የተፈጠረው ለእኔ ብቻ ነው ያልኩበትም ቀን አለኝ። ተርፋለሁ ብዬ ሳልን እግዚአብሔር የተመሰገነ ይሁን አሁን ይኸው ቆሜ ለመሄድ በቅቻለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ክብር ምስጋና ይገባው። እግዚአብሔር የተመሰገነ ይሁን። በእውነት እኔ ተርፋለሁ ብዬ ላሳላስብ እኔ በቃ እግዚአብሔር እሱን ልኮልኝ ተርፌያለሁ። በእውነት ልጆቼም ብዙ ልፋት ለፉ፣ የልፋት ዋጋቸውን ደግሞ እግዚአብሔር ከፈለልኝ መግለጽ ያቅተኛል። እና እኔ እውነት ጀማልን እስከ ባለቤቱ እስከ ልጆቹ እስከ ቤተሰቡ እግዚአብሔር እሱ ይጠብቅልኝ ያቆይልኝ። በእውነት እንደገና ሁለተኛ ነው የተፈጠርኩት እኔ ያለው ሰው አይደለሁም በእውነት። እና ከዚህ በመቀጠል እኔ በቃ ሙሉ የኢትዮጵያ ሕዝብ ማመስገን እፈልጋለሁ። ተጎኔ ሆነው ዘርም ብሔርም ምንም ሃይማኖትም ሳይለይ ሁሉም ተጎኔ ሆነው ብዙ ይረዱኛሉ። ከአዲስ አበባ እስከ ደብረ ብርሃን በቃ እስከ አንኮበር እንዳለ መንግስታት ሁሉ ከጎኔ ሆነው አንድ ቀንም ሳይሰለችኝ እዚህ እንድደርስ እግዚአብሔር ፈቅዶልኛል። ለረዱኝ ሁሉ እግዚአብሔር ዋጋቸውን እጥፍ አድርጎ ይክፈልልኝ የሀገሬ ሰው። ታው በእውነት ትልቁ ችግር የነበረው ፊቴ ላይ ከባድ የሆነ የነርቭ ችግር ነበረ እና ያው የነርቭ ችግር መሆኑን ያወቅኩት እዚህ ከመጣሁ በኋላ ነው። 2004 ላይ ነበረ የጀመረኝ እና የነጭ ደም ሴልሽ ከፍ በሚል ሰዓት ፊትሽ ላይ ትልልቅ እባጮች ነበሩ እና ያንን ደግሞ ኮንትሮል ሊያደርግ የሚችለው የወባ መድኃኒት ነው ብለውኝ እሱን ወስድ ነበረ። ከዛ በፊት ደግሞ ወር ከምናምን ደግሞ አለርት ሆስፒታል ተኝቻለሁ። 64 መርፌ ተወግቼ ድጋሚ ደግሞ ወደ 42 መርፌ ተወግቼ ነበረ እና ያው ምንም ለውጥ የለውም። በጣም ለውጥ ማየት አልቻልኩም ነበረ። በኋላ ደግሞ በመድኃኒት ተቀይሮ መድኃኒቱን መውሰድ ስጀምር ደግሞ ያው ለሴት ልጅ ከባድ ነው በጣም ፊት መታመም። ልጅነት አለ፣ ጊዜ አለ፣ ብዙ ነገር። በእርግጥ እግዚአብሔር ደግሞ መልካም ነው። በስተመጨረሻ የመድኃኒቱ ሳይድ ኢፌክት በጣም የወር አበባ ላይም ያው ግን ደም ይፈሰኝ ነበረ። ደሙ ደግሞ በጣም ነበር የሚያስምጠኝና ከዛሬ ነገ ለውጥ ይኖረዋል ብዬ ነበር የማስበው እና የሆነ ሰዓታቶች ላይ ሁላ በጣም ተስፋ ቆርጬ እግዚአብሔርን ይህን ሁሉ ሰው እያዳንክ ለምን እኔ ልለው ነበረ። እና ብዙ ጊዜ ችግር ለማውራት እንትን እላለሁኝ እሞክራለሁኝ፣ ከሰዎች ጋር ግን የሚረዳ ሰው የለም። ከባድ ነው በጣም ያሳለፍኩት ህይወት በጣም ከባድ ነው። ይሁን ጥርስና ጥርሴን አጋጥሜ እንኳን እንደዚህ ቁጭ ማድረግ አልችልም፣ ወደዚህኛው ይጣመምብኛል እና ጥርሶቼ እንኳን ከውስጥ ተሸራርፈዋል። ብቻ እግዚአብሔር መልካም ነው። ብዙ ጊዜ እግዚአብሔርን ጠይቀው ነበረ፣ ለምን ደበከኝ እለዋለሁ፣ ወይ ከመድኃኒቱ ለምን አታገናኘኝም ብዬ በጣም ነበረ በቃ። እና መጨረሻ ላይ ለራሴ እግዚአብሔርን ጠየቁት። ከ2014 ጀምረ ስቲል እስካሁን ድረስ ለውጥ የሌለው ህይወት፣ እሺ 2017 ሊገባ ነው፣ ምንድነው የምታደርገው አልኩት እግዚአብሔርን። እና ቃል በቃል ከእግዚአብሔር ጋር አወራው፣ አውቃለሁ እግዚአብሔር ይሰማል። መጨረሻ ላይ እናቴ ከአሜሪካ መጣች እና እስቲ ቪዲዮ ክፈቱ አለች እና ሲከፈት ትንሽ ደቂቃ ነው ያየነው፣ ወዲያው ቪዲዮ ጠፋ። ከዛ እያየነው እያለ እንደዚህ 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 አይነት ቦታ ሲባል አየሁትና መጣሁኝ። ስመጣ ዶክተር ይሄ ነገር ይድናል አልኩት። ከዛ ኦልሬዲ አንቺ እንትን ነው አለኝ ተጣሟል አለኝ እና
ይሄ እንዲያብጡ ነበር ብዙ ማስረጃዎች ፎቶዎች ምናምን ሰጥቻለሁ እና ይሄ እንዲወጡ ነበር እሱ ተመለሰልኝ ጥርሴን በስተክክል ማስቀመጥ ቻልኩኝ አሁን ደም አላይ ደም የለም በጣም እድለኛ ነኝ እድሜ ተቀጥሎልኛል አሁን አሁን ቢያንስ ዘንጪ መውጣት ይችላል ብዙ ጊዜ ሰው የሚያያይዘው ከእግዚአብሔር ጋር ያለንን ግንኙነት ልክ እንዳልሆነ ነው የሚነግረን ግን እግዚአብሔር አዋቂ ነው እግዚአብሔር ሳያቅ ማናችንም ቢሆን በህይወታችን የሚሆን ነገር የለም በቃ እግዚአብሔር መልካም ነው የወደደው እዮብ ተፈትኖ በብዙ ፈተና ውስጥ አልፏል ግን ከዛ በኋላ ያለው ህይወት የድል ነው የምስጋና ነው ከዚህ በኋላ ነው የምኖረው የህይወቴ የምስጋና ነው የድል ነው እግዚአብሔርን ማከብርበት ነው ወጣትነት ዘመኔ በሌላ ነገር እንዳልፍ ይሆናል በዚህ ያሳለፍኩት ግን ክብሩ ለእግዚአብሔር ይሁን ህመሜ ዲስክና ነርቭ ነው የጀመረኝ ሳውዲ አረቢያ ነው ሳውዲ አረቢያ ለብዙ አመት ኖር ያለሁኝ አሁን ትንሽ ይሄ እንትኔ መንገድ ዳገጨው ትንሽ ፍራትም ስላለ ነው እና መንጋጋ ይንገጫገጫል ይሄ አንገቴ ይንቀጠቀጣል እጄ ደግሞ ወደ ላይ ከፍ ማለት አይችልም ዲስክ በትከሻ ያለ በወገቤ አለ እግር የግሬ ጡንቻ አብጦ ድንጋይ ያከላል ከዛ ሳውዲ አረቢያ ሁሉ ሆስፒታል ተኝቻለሁ ለወር ካንድ ቀን ይሄ ቪዚ ምንድነው ፊዚዮቴራፒ ነው የሚባለው እሱ ታዞልኛል ዛሬ እዛ ገባና በኤሌክትሪክ ሽት ታረጉኝና አንድ ቀን ሰላም ሆናለሁ ከዛ በኋላ ያለ ህመሙ ህመም አይደለም በጣም ከባድ ነው ውስጥ እግሬ እንደ እሳት እግሬ እጄ ሰውነቴ በሙሉ ብርድ ልብስ መልበስ አልችልም ምክንያቱም ሰውነቴ ሁሉ እንደ እሳት ነው የሚለበለበኝ ከዛ በቃ ሐኪም ቤት አስተኙኝ ምንም ነገር ጥሩ ነገር የለም በሰው አገር በጣም ተንገላታሁኝ ከ8 አመት በላይ ወደ 10 አመት ነርቡ ከዛ በፊት ነው የጀመረኝ ምክንያቱም ይሄ ትከሻዬ እንቀጠቀጥ ነበር ከዛ ያለ አንገቴ በራሱ ጊዜ ይዞራል በራሱ ጊዜ ይመለሳል ከዛ ምን ሆነሽ ነው ሲሉኝ እኔ እንጃ እኔ አላቀውም ወገቤ ደግሞ ህመሙ ህመም አይደለም ይሄድብኛል እንደ ትል ጭንቅላቴ ላይ ትከሻዬ በቃ በጣም ታምሜ ነበር ያው እንዳጋጣሚ ሆኖ መጣሁኝ አገሬ እሱን ደግሞ በእንትን ያየሁት በዩቲዩብ አየሁትኝ ሰዎች እንዲህ ሲመሰክሩ አየሁኝ ከዛ ንጋ አነጋም ከራሴ ጋር ተመሳሳይ በሽታ ያለባቸው ሰዎች አሁን እኔ ነኝ ህመሜን ማቀው እንዲሆኝ ነበር እንዲነበር ሲሉ አየሁና ሲነጋ ልጆቼ ጋር ደወልኩኝ እባካችሁ ልጆቼ እንዲህ አይነት ሰው አለ የምታውቁ ሰው ካለ ጠይቁልኝ አልኳቸው አለ ነግሮናል ቦታው የምታወቃል አሉኝ ከዛ በኋላ ወደ 6 ወር እንደዛ ቆይቼ አገር ገባሁኝ ከመጣሁ በኋላ ጀማል ጋር መጣሁ ወላሂ ነው የምላችሁ አልሐምዱሊላህ ለዚች ቀን ላደረሰኝ ጌታ አልሐምዱሊላህ ሰው ይወላችሁ ሰው ትግስት አጣና ብዙ ነገር ያወራል ይሄ በሽታ በራሱ ከባድ ነው ከባድ በሽታ ህክምና የማያድነው በሽታ ከዛ መጣሁኝ በቃ እኔ በውስጤ ምን እላለሁ እመላለሳለሁ ጀማል ጋር እኔ መቼ ነው ምድነው ብዬ እላለሁኝ አንዳንዴ ጀማልን ደግሞ ጀማል እኔ ድናለሁኝ እለዋል ታገሺ ትግስት ይፈልጋል በሽታው ቆይቶብሻል ይለኛል አንዳንዴ ደግሞ ይሄ ሀቅ ነገር ነው አለክሳለሁ በጣም ነው ማለክሰው እዚህ መጥቼ እሱ አጠገብ ሳለክስ አይዞሽ እኔ አለሁ አይደለኝ በጣም ካማመሽ ነይ እኔን ይለኛል ወላይ ነው የምላችሁ እኔ ወላይ
አሁን ለዚህ ቀን ማብቃቴ አልሐምዱሊላህ እኔ አለው ታገሺ አይዞሽ ትድኛለሽ ይለኛል። ይሄው እኔ አሁን ይሄ በጣም በመዳን ላይ ነው ያለሁት። በጣም ከመላችሁ በላይ ወገቤ ይሄ እንዲህ ተኝቼ ወደ ግራ መዞር ከባድ ነው ለኔ። በቀኝ ተኝቼ ደግሞ ወደ ግራ ለመዞር በጣም ከባድ ነው። እጄ ደግሞ አንዳንድ እምቢ ይለኝና በቀኝ ከተኛ ወደ ግራ ስዞር ወደ ግራ ዞሬ እንዲህ ነበረ አዙሬው ምተኛ የነበረው። በጣም መጥፎ አደጋ ላይ ነበርኩኝ። ጡንቻዬ ደግሞ ይሄ ያበጠው ግንድ ነበረ፣ ያ ሁሉ ጠፍቷል። ከእንደገና የአንገቴ መንቀጥቀጥ በጣም ቀንሶልኛል። እጄ ደግሞ ወደ ላይ ማለት ለእኔ ከባድ ነበረ። እጄ አሁን እንደፈለግኩኝ አሁን ይሄ እንዲህ መዞር እጄ አይችልም ነበረ። አሁን እንደፈለግኩኝ ከእንደገና እሱም ብሎኛል፣ አንድ እግርሽ አጥሯል ብሎኛል። ከዛ እውነትም ይሄን ደግሞ በምን ከተናገረኝ በኋላ ነው ልብ አልኩት። እንዲህ ሲሄድ ምረግጠውን ቦታ ትቼ ማረግጠው ቦታ ረግጥና እንደ መውደቅ የሆነ ብቻ የነበርኩበት ነገር በጣም ከባድ ነበረ። እኔ ከጅዳ ከሳውዲ አረቢያ ነው የመጣሁት። እዛ ኦፕሬሽን ተብዬ ይህን ያሞ አይታያቸውም እንጂ እዚህ ያለ ኤክስሬይ እንዳለ አንድ አጡንትን እዛ ጋር ያለው አንድ አጡንትን ወደዚህኛው ታችኛው አጡንት ተንሸራት ተጠጭኖበት ያ አንድ ጅማቱን ሁሉ አካላቴ እንዳንቀሳቀስ አደረገኝ። እኔ ካሜራው እንዳላቸግረው እንጂ እንዲህ ብዬ በሁለት ብርኬና በሁለት እጄ ወደ ሽንት ቤት ሄዳለሁ። ከሽንት ቤትም እንደዛ ብዬ ተመልሼ ሳሎን ውስጥ ተቀመጣለሁ። በጣም ተሰቃይቼ ነበር። እግዚአብሔር ይመስገን እኔ የፈጠረኝ አንድ አምላክ አለ። ከዛ ቅዱሳት መላእክታትም ምናምን ሁላቸው ማምናቸው አሉ። ከዛ በኋላ ግን ለዶክተር ጀማል ነው የማመሰግነው፣ ሁለተኛ እንደተፈጠርኩ ነው። እኔ እውነት ልናገራቸው በሁለት እግሩን የሚሄድ ሰው ሲያይ ማለት ነው፣ አሁን አልዋሸም፣ በጣም ቀና ነበር። እኔ ብዙ ጊዜ በሁለት እግሬ በሁለት አካሌ እንደ ሰው ተራምጃለሁ፣ ገፋ ቀና ብዬ ሰርቻለሁ። ግን በቃ ያመምኩበትን ወቅት በቃ በራይድ በመኪና በታክሲ ሲሄድ በእግሩን የሚሄድ ሰው ወደዛ ወደዛ ሲል ሲያይ በጣም ቀና ነበር። እንግዲህ በሰው አይቀናም፣ ሁሉ የሚሰጥ እግዚአብሔር ነው። እግዚአብሔር ስለሰጣቸው ነው የሚራሙድ። እኔ ሀቅ ለመናገር ብዬ ነው እንጂ በጣም ተቸግሬ በጣም ሽንት ቤት በአሁን ወጣትነት እድሜ ሽንት ቤት ገብቼ መጸዳዳት ሲያቅተኝ በጣም ተስፋ ቆርጥ ነበር። አሁን የደረሱ ልጆች ካሉ ወይም ባለቤት የሆነት ነገር ከጠጋብህ ካለች ምንም ችግር የለውም። በሰው በቤተሰብ በዘመድ ስትጸዳዳ በዚህ ወጣትነት ግን በጣም ያሳፍራል። ሌላ እንኳን ችግር የለውም፣ ቋንዛው አንተ ትችለዋለህ፣ ለራስ ስለመጣብህ አንተ እንትኑ ትለዋለህ። እኔ አልተኛ ስተኛ በሁለት ጉልበቴና በሁለት እጄ እዚህ ጋር እንትን ፍራሽ መተራስ አድርግና ከዛ የሆነ ነገር መከዳ ነገር ደግሞ እዚህ ጋር ይደረግልኛል። ከዛ ትንሽ ናት እሷ በዚህ መተኛት አልችልም ነበር። መጣሁ። ከመጣሁ እዛ ኤክስሬይ ገብቼ ኦፕሬሽን ነው የምትደረገው ሲልኝ እኔ ፈርቼ እዛ የሆነ ነገር ኦፕሬሽን የሆነ ነገር ነው ተሽባ እንዳያደርጉኝ ብዬ ወደዚህ መጣሁ። እዚህ ሲመጣም ብዙ እንኳን አላውቀውም ቦታው፣ እዚያ ብሔራዊ አካባቢ ትልቁ ሕክምና እዛ ገብቼም ሲያዩ በቃ አንቱ እዛ ያሉኝ ትንሽ ሶስት ሜትር ከፍተን እንዲህ እናደርገዋለን፣ ይቺ ጅማቱን የተንሸራተተውን አጥንትን እንደዚህ የተጫነውን እንዲህ ከፍተን ያ ጅማቱን ቦታ እንደሚያገኝ እናደርገዋለን ነው ያሉኝ። አሁን ያቺ ጅማት ከነኳት እስከ ሽንት መቋጣጠሩ እንትን የምትልና ጅማቷን። ከዛ እኔ ደግሞ ፈርቼ ወደዚህ መጥቼ በሆነ በክኒን ወይ በመርፌ ምናምን ይመልስልኛል አገሬን ማለት ቋንቋን የምትለውም ደግሞ ምናምን ብዬ ወደዚህ ስመጣ እነሱ ምናሉኝ ያቺ የተጫነችበትን እንዳለ ትወጣለች ነው ያለኝ። እሱ ከወጣስ በኋላ ስላቸው ራሱን ይመላል፣ እዚህ ከዚኛው ክፍተትና ከዚኛው ክፍተት ያለችን ከወጣች በኋላ ይህን ስጋውን ራሱ ይመላል አሉኝ። ከዛ ቤተሰብ ነበረና አይ ኦፕሬሽን እንኳን የመጨረሻ እንትን ነው እንጂ የሆነ እንትን አለና ዶክተር ያየዋል እንደዚህ የሚያደርጋለ ብሎ አመጡኝ። ቤተሰብ ለራሱ ብዙ ነበር ተከራከሩ። እንዴት ብለ ነው የተጫነ አጥንቱን በእንደዚህ አይቶ እንደዚህ የሚመልሰው ያሉ ቤተሰብም አሉ። አንዱ ደግሞ በቃ የመጨረሻ እንትን ካልሆነ ነው እንጂ አይመጣም አለ። እኔ እግዚአብሔር ይመስገን መጥቼ አሁን ሁለት ወሬ ነው። የፈለግኩትን ኳስ ሜዳ ቢኖር እጫወታለሁ። ምንም በቃ የሆነ ዶክተር ሲመጥቼ ሲያየ መጀመሪያ በሕክምና የተነገረኝ አልተናገርኩትም። እኔ ዶክተር ጀማል አለ መጥቶ አየኝና ይህ ሁሉ ደም ዝዘዋል፣ እንደዚህ ቆንጥጭ አልሰማሁም፣ ከዚህ ጀምሮ
እስከዚህ ያለው ድረስ ከኋላዩ የቀኝ እግሬን ደምዝዟል። አልሰማም እንደዚህ ቆንጥጬ በዚህ ነው ትንሽ የሚሰማኝ እንጂ ከዚህ ሁለት አጣት ያሉትን ጀምሮ እንደዚህ ብሎ እንደዚህ መጥቶ እንደዚህ ከኋላው በሙሉ ቀኝ እግሬን አልሰማም። እንደዚህ ቢቆነጥጠው ምናምን አልሰማም። አይረግጥም፣ አይንቀሳቀስም። ከዛ ዶክተር ጀማ ሲያይ እዚህ ጋር ሲፈተሸኝ ችግርህ ከዚህ በታች ነው ያለው፣ ከመሀለኛው እንትን በታች ነው ያለው እና ይህን እንዳለ ቀኝ እግርህን ከኋላ ፈሰዋል አለኝ። እኔ ከፊቱ ለፊት ነው የምናገር። ዶክተሩ ደግሞ ምንድን ነው ያሉኝ፣ እዛ ኤክስሬይ እንትን ሙሉ ነው የገባሁት እዛ ጅዳ ላይ ማለት ነው። እዚህ ጋር ነው ችግርህ፣ ከዚህ የተነሳ ነው ይሄን የደመዘዘው አለኝ። እሱ ዶክተር ጀማል ሲመጣም ደግሞ እኔ በጣም ነው የገረመኝ። ማነው ስምህ ሲለኝ አዳነ አልኩት። አዳነ አለኝ። መዳን ነው የምትፈልገው አለኝ። አዎ መዳን ነው የምፈልገው አልኩት። እኔ ደግሞ በቃ ተቸግሬ ዋለሁ። እንዲህ ሲፈትሸኝ ደግሞ እንደዚህ ፈትሸው እንደዚህ ሲያየኝ ደግሞ እንዴት አድርገው ነው የሚያድነኝ አልኩት። እኔ በፊቱ አልዋሽም ማለቴ በሁለት ጉልቤቴና በሁለት እጄ ሽንት ቤት ነው የምደርሰው፣ ሌላ አልወጣም። ከዛ ደግሞ ሰው ካጻጻደ በኋላ የሚችለኝ ከሆነ ሰው አይችለኝም፣ ወፍራም ነበር በጣም። ከዛ ራሴን ደግሞ በሁለት ጉልቤትና በሁለት እጄ ተመልሼ ሶፋው ላይ በቃ እንደዚህ ተንጋድጄ በዚህ መተራስ አደርጋለሁ፣ በዚህ የሆነ ነገር ይሰጠኛል ወይም ደግሞ የሶፋውን ከፍ የሚለው አለ እዚህ ጋር የምንደገሙ እሱ ጋር ተደግፌ ነው መቀሙ። በጣም ተቸግሬ ነበር። አሁን እንደፈለኩ እግሬን እኔ በደስታ ያክል ነው የሚለው በደስታ የሚያክል ነው። እንደፈለኩ የፈለኩትን ነገር ይህን ካለ መጀመሪያ ምን ማድረግ ነበር የምማራለሰው ይችን የደመዘዘች ያለ ከዚህ ጀምሮ ነው የደመዘዘ የነበረ ለቺ ትንሽ ነው የምማራለሰው። ደግሞ በናፃ ነው እንጂ ታከምኩት በናፃ እንዴት ካላችሁ 22000 ተብዬ ነበር እዛ 22000 ወደዚህ ስመጣ 700000 ምናምን ነው የሚሆነው። 700000 80 ነው የሚሆነው። 780000 ነው የሚሆነው ሲመጣ ማለት ነው። እዚህ በ50000 ነው የታከምኩት ናፃ ነው ህክምናው። ለዛም ተባላሽተ ለዛም አካልህን ወጥቶ ለዛም ነገ የማይመለስም ሆኖ ለዛም እኔ አንዱ ማቃት ቤተሰብ አለች ህክምና አርጋ ዶክተር ምን እንዳላት የሆነ እንትን ስለኝ ነው ሲላት ሌላኛው ዶክተር ማለት ነው አሁን እኮ ጎድለሻል አለ። የወጣ አካል አለሽ በቃ ሊሰማሽ ግድ ነው አለ። እዚህ እኮ የምትወጣው መድኃኒትም የለም የምትጠጣው መድኃኒትም የለም። አንድ የሆነ መድኃኒት ለዛኛው መስታገሻ ሲሰጥህ ኬሚካል ነው የተሰራው ለዛኛው ይጎዳዋል። ትክክለኛ ነኝ በመድኃኒት እንደዛ ነው። ይሄ አሞኛል እዚህ ነው የሚሰማኝ ብዬ ለዶክተር ጀማል አልተናገርኩም። እሱ ራሱ ነው እንደዛ ያለው። ህመሜ ነርቭ ነው እና ሁለት አይኔ ነው ያጠፋኝ። ሁለት አይኔ ማየት አልችልም። ያልሄድኩበት ሆስፒታል የለም። በጣም ተስፋ የሚያጨልም ነገር ነው የነገሩኝ። ማየት እንደማልችል ከዚህ በኋላ ሙሉ ለሙሉ እንደጠፋ ነው የተነገረኝ። በቃ ምንም አላልኩም። በማዘን ነበር ቤት ውስጥ የተቀመጥኩት እና ያው በእምነቴ ጸበልም ምንም ቅባ ቅዱስም እያደረኩ ያው ቤት ውስጥ ቁጭ አልኩኝ ስራም ፈትቼ እና እግዚአብሔር ይመስገን እኔ ጋሽ ጀማልን እዚህ መታ የዳነች ልጅ ናት ያወራችልኝ ማለት ነው። 10 ዓመቷ እሷ እንደዚሁ በነርቭ አይኗ ከጠፋ ማለት ነው እና እዚህ መታ ዳነች። ከዛ በስልክ እኔን ነገሩኝ፣ እስቲ ሂጂ እንደዚህ እንደዚህ ከጋሽ ጀማል ጋር እንደዚህ ብለው ነገሩኝ። እኔ በጣም ደስ ብሎ ነበር የመጣሁትኝ እና ግን የሚችል ከሆነ እችላለሁ ይልሻል፣ የማይችል ከሆነ አልችልም ይልሻል ስባል በቃ ጭንቅ ብሎ ነበር የመጣሁትኝ። ግን መጥቼ በእውነት እኔ በጣም እንጃ ውስጤ ደስ ብሎት ነው የሄደው። ምንም ችግር የለም እኔ አይንሽ እንትልሻሉ ይበራል፣ አይንሽ ችግር የለም እኔ ይሰራዋለሁ። በቃ እኔ በእውነት በተስፋ ደስ ብሎ ነው የሄድኩት። ያልደወልኩበት የለም ለጓደኞቼ ሁላ በጣም እግዚአብሔርን አመሰገንኩትኝ። ክብሩ ይስፋ። አሁንም አላሳፈረኝም ጋሽ ጀማል ማለት በቃ አሁን ሰው ማየት ባልችልም ማንነቱን ባለየውም ትንሽ ብርሃን አይችበታለሁ። እግዚአብሔር ይመስገን ማለት ከመጣ ወር አልሞላኝም ገና 15 ቀኔ ነው። እውነት እኔ እንደ ጋሽ ጀማል እግዚአብሔር አሁንም አብዝቶ ይስጠን ነው የምለው ለሁላችንም በእውነት እና እግዚአብሔር ይስጥልን። አመሰግናለሁ። እድሜና ጤና እኔ እግሬን አሞኝ ሰወጣችን ድልድይችን ፎቶግራፍ ሊኖር ይችላል አላውቅም።
ይህን ስወጣ ተሸክሞኝ ልጆቼ ነው ይዞኝ የመጡት። ይሄ በጣም አብጦ ነበረ፣ መራመድ አልችልም። ሲሄድ ይሄ እግሬ ይደነዝዛል። ይሄ በጣም አብጦ እንደዚህ ገጥ እንደዚህ ነበር እግሬ። ይሄ ማለት ነው ወደ አሁኑ ገብቼ ታሸሁ የዛለት ማለት ነው። የዛለት ታሽቼ ስወጣ የእውነት ነው የምነግራቸው፣ ንግርም ምን ያለ ቀጥ ብዬ ነው የመጣሁት። ቀጥ ብዬ መጥቼ እዚህ ጋር እንደውም ቆሜ እዚህ ጋር ሰዎች አይተውኛል ማለት ነው። እኔ ስመጣ የመጣሁት በዱላ በሸክም ነው የመጣሁት፣ ተሸክሞኝ የመጣሁት። እዚህ ቦታም ልመጣ የቻልኩት ምንድን ነው ሐኪም ቤት ልሄድ ሌላ ቦታ ሐኪም ቤት ልጆች ሊወስዱ ሲሉ የዛሬ ዓመት ኢቢኤስ ላይ ሴፉ ሾው ላይ አይቼው ነበረ። እሱን አይቼ ሲፈውስና ሴፉን አስተኝቶ እዚህ ጋር አለብህ እዚህ ጋር አለብህ ሲል ሰምቼ የዛን ጊዜ አልታመምኩ ነበር። የዛን ጊዜ በሽታ አልነበረኝም። የዛን ጊዜ አይቼው ነበር። አሁን የዛ ለታ ሊወስዱኝ እንደማጠዋት ማታ ትዝ አለኝ። ትዝ ብሎኝ 9 ሰዓት ላይ ተነስቼ ቲዩ ፈለግኩኝ። ስፈልግ አገኘሁት። ይገርማችኋል፣ ሳገኘው ልክ እንደው እግዚአብሔርን እንዳገኘው ቆጠርኩት። እኔ አላውቀውም፣ በፍጹም አላውቀውም። አሁን ዓለም ባንክ ይላል። ስልክ ደወልኩ። ስደውል የሆነ ልጅ ከነሱ ውስጥ ነው አነሳና፣ እባክህን እንደዚህ እንደዚህ አሞኝ ነበር ልመጣ ፈልጌ ነበር፣ ዓለም ባንክ ብሄድ ተለቋል ብለው አሉኝ ስለው ብርጭቆ ምንድነው እንቁላል ፋብሪካ ነይና ደውለሽ ስልክ እኔ ቀበልሻለሁ አለኝ። ነጋ አልነጋ አላልኩም። ለሊት 9 ሰዓት ነው የተነሳሁት። ከዛ ተነስቼ ልጆቹ ሳይመጡ ባለቤቴን ይዤ መጣ። ስመጣ እዚህ ጋር ስደርስ እሱንም አልደወልኩለት። ሰው ስናገር ያው ልጅ እዛ ቤት ግቢ አሉኝ። ገባሁኝ። የዛ ለታ ነው ፎስ ያገኘሁት። የመጀመሪያ ቀን ነው ፎስ ያገኘሁት። ከዛ በኋላ እግሬም እንደዚህ አይልም። ይኸው አሁን እግሬ እንደዚህ ይላል። እንዴ በጣም ነበር ያመመኝ ማለት ነው። ስለዚህ ይሄ ሰው ከእግዚአብሔር የሰጠው ስጦታ ስለሆነ ይሄ ስጦታው ይብዛለት፣ እግዚአብሔር ያብዛለት። የነርቭ ችግር፣ የዲስክ ችግር፣ ለኦፕሬሽን አትብቁ። ጀማል ጋር ኑና ታከሙ በሀቅ። ይሄው በሀቅ አላህን ማንም ሰውን ቢዋሽ አላህን የሚዋሽ የለም። እና ለዚች ገን በመብቃቴ አልሐምዱሊላህ። እኔ እንደውም አንዳንዴ መች ይሆን እኔ ከጀማል ጋር መጣና ተቀርጬ ይሄን ነገር መች ይሆን ማስተላልፈው ነበር ምለው። ሳውዲ አረቢያ ያሉ እህት ወንድሞች ብዙ አሉ የሚታመሙ። ይሄን አውቃለሁኝ። ጀማል ጋር መታችሁ ታከሙ። ሀቁ እዚህ ጋ ነው። አላህ ካለ እንሻላህ፣ ካላህ በታች ደግሞ ትድን አላችሁ። ቤተሰቦችንም አላህ ይጠብቅለት፣ አላህ ይጠብቀው፣ ወላሂ አላህ ይጠብቀው። አዎ እኔ አሁን ባለፈው አንድ ወጣት የአንደኛ ዓመት ዩኒቨርሲቲ ተማሪ ናት። እናቷ እንትን ደግፋ ነው ያመጣቻት። አይኗ እንዲህ በርተዋል፣ ግን ጠፍተዋል አይኗ። ከዛ ያልወሰድኩበት ቦታ የለም አለች እና አምጥታት በደቂቃ ነው አናቷን ሲያሻት አይኗ የተከፈተው። እዚህ ጩሃ ስትወጣ ሁላችንም ተደናገጥ። ይሄን በአይኔ አይቻለሁ። እና ዶክተር እግዚአብሔር ዘመንህን ይባርክ። ተባረክ፣ ቤትህ ይባረክ፣ በሙሉ እጥፍ እጥፍ እግዚአብሔር አምላክ በጤንነት ይባርክህ። ቤትህ ይሳቅ ቤት ይሁን። በጣም ደስ ብሎኛል ጀማል። እኔ በእውነት እጠርፋለሁ ብዬ አላሰብኩም በእውነት። ግን ዛሬ ነው በቃ እንባ የመጣው ዛሬ ነው። እስከ ዛሬ ድረስ ግን በቃ ዋጥ አድርጌዋለሁ። ግን አሁን የመዳን እንትን እንትን ሲል ውስጤ ተረበሸ በቃ። እና እግዚአብሔር ለሱ ምስጋና ነው። ምንም ማድረግ አይቻልም፣ 25 ሳንቲም መክፈል አይቻልም። እግዚአብሔር ግን እዚህ ላደረሰን አምላክ እሱ ክብር ምስጋና ይግባው። በእውነት እኔ እንጃ እንደውም መንግስት ለሳቸው የሆነ የቤት ኪራይ እንኳን ቤት እንኳን ቦታ እንኳን የሆነ ነገር እንኳን ቢያግዛቸው ነው የምለው በእኔ በበኩሌ። ለድሃውም እሳቸውም ደግሞ እንደዛው ያግዛሉ። እያገዙም ነው ግን እንዲያግዙም ነው የምለው። እግዚአብሔር እድሜና ጤና ይስጥልን ዶክተር ጀማልን። አሁንም ሺ ያርግልን፣ እንደሱ አይነቱን እንትን ሰው ያብዛልን፣ ይኖርልን፣ ይባርክልን፣ በልጆቹ ያገኝ። እኛ ከፍለን አይደለም የታከምነው፣ ምን ብለው አይደለም፣ በእርዳታው ነው። በልጆቹ ያገኝ፣ ቤተሰቦቹን ያቆይልን፣ ሰራተኞቹንም ያቆይልን። እኔ አሁንም ልጆቹን ቤተሰቦችን ከእሱ ጋር ያሉ ሰራተኞችን በሙሉ ፈጣሪ ጠብቀው ነው ብለው አመሰግናለሁ። እና እግዚአብሔር የተመሰገነ ይሁን ዶክተር ጀማልን
ከልቤ ነው የማመሰግነው በእውነት እግዚአብሔር እድሜና ጤና ይስጠው። እሱን የሚተካ ልጅ ይስጠው። እሱን የሚተካ ቤተሰብ ይስጠው። ከዚህ በበለጠ 8 ነው 9 ሰው ደግሞ አይናቸው ታውሮ እዚህ ባይን አይቻለው ወዲያውኑ ገብተው አሽቷቸው አይናቸው በርቶ ሲወጣ 10 እና 10 ምናምን ሰው አይቻለው እዚህ ሆኜ ለጀማል እድሜና ጤና ይስጠው ከነ ቤተሰቡ። ሌላ ምንም ማለት አልፈልግም። እሱ ደግሞ እኔ ልኮ እኔን አምጥቶ እዚህ ሚስቱ ዚና አምጥታኝ አየኝ። 3 ቦታ ዲስክ መንሸራተት አላቀውም። በእግሬ ምክንያት ነው እግሬ ነው የታመመው። ሰራተኛ ነኝ፣ በየኮሌጁ ላይ ዞራለሁ። ሱፐርቪዥን እንቅፋት ነው የመታኝ ይህን አውራጣቴ። ይሄው ለመጀመሪያ ጊዜ ሽፍን ጫማ ያደረኩት በ6 ዓመቴ በዚህ ቤት ነው። ነጠላ ጫማ ነው ስመጣ ማደርገው የነበረው። ለምን ጥፍሬ ይሄ አውራጣቴ አይሰራ ከነጨራሹ፣ እንዲህ መርገጥ አልችልም። በሰውና በእንጨት ድጋፍ ነው ቢሮ ሄድኩ የምመጣው። ቢሮውን ማስተውኝ። ከዛ እዚህ ስመጣ ይሄኛው እያበጠ ይሄ አይታጠፍም። ሽንት ቤት መጠቀም አልችልም። ሰው ቤት ሂጅ ምግብ ውሃ አልቀምስም። ለምን ሽንቴ ከመጣ የምድር ሽንት ቤት መጠቀም አልችልም። እንደዚህ በሲንክ የምቀመጠው እንደዚህ እሱ ካልሆነ በስተቀረ ብዙ ስቃይ ነው ያየሁት። ስራዬንም ትቻለሁ በዚሁ በእግሬ የተነሳ። ይሄ አይታጠፍም አይዘረጋም። ዛሬ ግን እግዚአብሔር የተመሰገነ ይሁን። ሁሉም ነገር የዚህ ሲገርመኝ ይሄኛው በድን ሆኖ እንደዚህ ጣቶቼ ይደራረቡና ይያያዛሉ። ለ10 ደቂቃ ለ15 ደቂቃ እንደዚህ በግድ ነው ማላቀቃቸው። እንደዚህ ስቆነጥጠው ገላዬን በፍጹም አይሰማኝም። በድን ነው እንዴ? ይሄኛውን ሳለቅስ ይሄኛው ተተካ እንደ እያልኩኝ ሳለቅስ፣ እዚህ ቤት መጥቼ ግን በለቱ ካየኝ በኋላ ይሄ የደረቀው እዚህ ውስጥ መቂን የሚባለው ነገር የለም አልቋል። እና አሁን ለማንኛውም ትድኛለሽ። እዚህ ጋር ዲስክ መንሸራተት በሁለት በኩል ወገብሽ። እንደገና ወደኩና ደግሞ ሴራሚክ ላይ ይሄ እዚህ ጋር ያለው አጥም እዚህ ጋር እንደዚህ ቁጭ አለ ነበረ ወጥቶ ማለት ነው። ከዛ የአከርካሪያችን የመጨረሳ ጭራ የምንለው ቂጣችን ውስጥ ያለው አጥንት በቃ መቀመጥ መቆም ከልክሎኛል። እሱን ሁሉ ካየ በኋላ ዶክተር እድናለሁ ስለው፣ አዎ ልጅሽ አይደለ የላከሽ ተስፋዬ፣ እሱም ድኗል እንኳን አንቺ ነው ያለ። አጥንቱ ወጥቶ እግሩ ያልተስተካከለው ልጅ ድኗል። ስለዚህ አይተሻል፣ እሱ ነው የጠራሽም፣ ይድናል አለኝ። ወዲያው በለቱ ነው ሁለቱ የዲስክ እንትን የተመለሰው በለቱ ማለት ነው። እንደገና ይሄ እግሬ እንዲህ ተገልብጬ እንደዚህ ሲያሸኝ ቆይቶ እግሬን እንዲህ እያነሳ ሲመልስ የኔ አልመሰለኝም። በፊቴ እንዲህ ተንጋለ ያለና እስቲ አንቺ አንሺው ሲለኝ እግሬን እንዲህ ሳነሳው ይሰራ እንዴ የኔ ነው እንዴ ብዬ በእውነት ነው ልነግራችሁ አልችልም። በጣም ነው ደስ ያለኝ። እውነት አልመሰለኝም፣ ሚራክል ነው የታየኝ። በቃ ምንድን ነው እንደዚህ አይነት ታሪክ ነው ያልኩት። ወዲያው ይሄንን ደግሞ እንደዚህ ብሎ ይሄ ተቃጥሏል፣ እንትኖቹ ሴሎቹ ተቃጥለዋል፣ ወደ ነርቭ ሊየሄደ ነው ነው ያለኝ። አልነገርኩትም፣ ይሄን ብቻ ነው እግሬን ያልኩት። አሁን ከዛ ይሄን ካሸው በኋላ ድብትን አድርጎ እንዲቆንጠጥ ሲያደርገው እግሬን ሰበሰብኩ። ምን ነው አልኩት፣ ተሰማኝ ሰውነቴ የኔ መሆኑ በድን ነበረ። ስለዚህ ዶክተር ጀማልን እግዚአብሔር ነው የሰጠን። እግዚአብሔር ደግሞ መርጦ ነው የሚቀባው፣ ለሁሉም አይሰጥም። ከመቶ ስንት ሰው ነው እንደዚህ አይነት የሚያገኘው? ወለጋ ነበር እንደ የተሰባበረ ሰው የሚተኩ ሻፊ የሚባሉ ትልቅ ሰው ለቀምት ላይ፣ እሳቸውን በስራ ምክንያት ሄጄ አይቻለሁ። ጓደኛችን ከእንትን ወድቆ ከሞተር ወድቆ ስብርብር ብሎ አጥንቱን እንዲመልሰው በአራት ወሩ ሞተር ይዞ ሄደ። እሳቸውን ነበር የማውቀው። እዚህ ደግሞ አንተን አመጣህ ብዬ ለራሱ ነገርኩት። ለራሱ ሚራክል ነው የሆነብኝ። እና ዶክተር ጀማልን ከነ ቤተሰቡ ከኢትዮጵያ ሕዝብ ጋራ ከታመሙት ጋራ አብሮ ያውል ያሳድርልን። የልጄ ሚስት ናት እንደዚህ ይዛኛ አሜሪካን ያለው የዳ ነው እሱ ሚስት ናት። አውላልቃ ልብሴ ነው አላልቃ እዚህ እሱ ጋር ቆማ የታሸሁት። ሲሄድ ግን ስወጣ በእግሬ ነው የወጣሁት። ዶክተር ጀማል አባት፣ ወንድም፣ አጎት ሁሉም ነገር ሆኖ ነው ለሁላችንም ተጨንቆ። 4 ሆነን እንተኛለን፣ ለአንዱ ሲያሽ እንሰማለን ምን እንደሚሉ። ሁሉም ጋር በፈገግታ የእሱ ትሪትመንት ራሱ ሳይነካህ ያድንሃል። ይሄ ሌላው ወሬ የማይሰራ ድሮም
ማደርግ ሰው ያልተሰጠው ሰው ይፈልገው ማውራት ይችላል። ለምን ምላስ አጥንት የላትም እንደፈለገ ትናገራለች። ግን ማንንም የሚሰማ የለም። ጭንቅ የደረሰበት ሰው እኮ የሰው ወሬ አይሰማም። ማንንም ሰው አይሰማም። ለምን እዛ ጭንቀቱ ቦታ መጥቶ ሲሞክረው ሲያየው ነው ደስታው የሚያስመሰክረው። ማንንም አስገድዶን አይደለም። ምን ለፈልፈው የሁሉ ሰው የሚለፈልፈው ተደስቶ ነው። እግዚአብሔር የመጨረሻ ህይወቱን ያስደስተው። ፈጣሪ ጁን ይባርከው፣ ቤተሰቡን ይባርከው፣ እግዚአብሔር ያኑርልን። በእውነት የተቸገረው በየቤቱ የተቀመጡ ብዙ ይኖራሉ። እነኚህ ሰዎች ይህንን አይተው ወደዚህ መጥቶ ታክሞ እንዲድኑ እንደኛ ፈውስ እንዲያገኙ ምኞቴን ይገልጻለሁ። በሁለት ዓመት ውስጥ ያልተደረገው ነገር በሁለት በሶስት እና በሁለት ቀን ውስጥ ተአምር ሲደረግ በጣም የሚገርም ነገር ነው። እግዚአብሔር ይስጥልን። እሱም እድሜ ልጆቹ ቤተሰቦቹ እድሜና ጤና ይስጣቸው። እስካሁንም ድረስ በእኔ ለተያዙ ነገሮች እዚህ ጋር ከመምራት ውጭ እመራቸዋለሁ። አሁንም ለምን ፈውስ ያገኘሁበት ከእግዚአብሔር በታች ፈውስ ያገኘሁበት ነው። ደግሞ በጣም ጎበዝ ብቃት ያላቸው ናቸው። አቶ ዶክተር ጀማል ውስጥ እንኳን ገብተን ስንታከም እንዴት ትሪት አድርገውን እናውቃለን እኛ። እንደ ቤተሰብ አድርገውን እያሳሳቁን ነው የሚያክሙን፣ እያሳሳቁን እና ዛሬ ይሁን እንደፈለኩኝ ሆናለሁ። ይሁንላችሁ። እንኳን ይሄን እንዲላቆሙ ይቀርና ማለት ነው ይሄን እግሬን ዘርግቼው ራሱን በራሱ አይመልስም ነበር። እንዲህ አርጌ ነበር ወደኋላ መመልሰው። ዛሬ ነው ራሱ ይሄ። ከዚህ በላይ ምን አለ? ይሄ አንዳንድ መጥፎ ሰዎች እኛ እንዳንጠቀም ነው የሚያረጉት፣ ሌላ ነገር አይደለም። እኛ ደግሞ የእኚህ ዶክተር ጀማል ገላድ ፊዚዮቴራፒ እኛ ደግሞ ቆመን ልንመሰክርላቸው ይገባል። እና አሁን እኔ ዱላም እንደው ለዩን እንደው ለዝም ብዬ ይዛለ እንጂ አሁን እንደፈለኩ ያስኬደኛል። ይሄው ይሄው ወዲህ ሞዳ ማለት ይችላል። ይሄው ምንም ነገር ይሄው ምንም ነገር ደና ነኝ እኔ እግዚአብሔር ይመስገን። አዎ አዎ። እና በጣም እኔ ብዙ ለውጥና እኔ ድኜበታለሁ። እሳቸው ጋር ፈውስ አግኝቻለሁ። ይሄው ዛሬ በዚህ እጄ እንደፈለኩ ነው መሰራው። በሰው የነበረው ቀረ፣ ከሰው በሸክም ወምጣት። እግዚአብሔር ይመስገን። ከዚህ በላይ ምን አለ ታዲያ? እኔ ድኛለሁ። እግዚአብሔር ይመስገን።